ጉብኝት ስናስብ ሁለት አይነት የጉብኝት መንገዶች አሉ። ዘኪዎስ ኢየሱስ ቤቱን እንዲገባ ፈልጎ አይደለም ዛፍ ላይ ወጣው። ኢየሱስ በዛ እንዲያልፍ ሰምቷልና ቁመቱ አጭርም ስለነበረ ሰውም ብዛት ስለነበረ ደምንም ብዬ በአንድ ሾላ ላይ ቦታ ምናልባት አየው ዘንድ እችል ይሆናል ብሎ ነው ዛፍ ላይ ወጣው። ነገር ግን ለካ ለሱ የጉብኝቱ ቀን ነበር። ኢየሱስ ይላል ባያት ጊዜ አራትና አንቺ ሴት ከድካምሽ ተፈተሻላላ ተፈተሻ ማለት እስራት ነው። ጂሆነ ነገር አስሯት ተብትቧት አድክሟት ጎባጣ አርጓት ነቀፈታ በላላ ጭኗል። አምሯችሁ ከሚወቀስበት ነገር ህይወታችሁ ከሚከሰስበት ትዳራችሁ ስራችሁ ከሚጎሳቆልበት ነገር የምትላቀቁበት ንጻ የምትወጡበት ቀን በእውነት ይህ ምሽት ይሆንላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ ደስ ያላችሁ ለጌታ ጭብጨባ እናደልታ። ያድናል ኢየሱስ። የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። ዛሬ እዚህ ከእናንተ መካከል በመገኘት እጅግ ደስ ብሎኛል። እንደ ቆማችሁ ነው የእግዚአብሔርን ቃል ምናነባው። ከዛ በኋላ አብረን የጌታን ቃል ጥቂት ሰዓት ጸልየን እንካፈላለን። ጌታ በመካከላችን አለ። እስኪ መታመኑ እጃችሁን አሳዩ። አጨብጭቡ ለጌታ ክብር። ኢየሱስ በዚህ አለ። አሜን። ኢየሱስ በዚህ አለ። አሜን። ኢየሱስ በዚህ አለ። አሜን። ለጥያቄዎቻችን ምላሽ ያለው ጌታ፣ ለቃሉ ታማኝ የሆነ ጌታ፣ ከቃሉ ጋር የሚሰራ ኢየሱስ በመካከላችን አለ። የእግዚአብሔር ቃል በኃይል ይሰበካል፣ እስራት ይፈታል። አሜን። የእግዚአብሔር ቃል በኃይል ይሰበካል፣ በስልጣን ይሰበካል፣ አጋንንት ይወጋል። አሜን። የእግዚአብሔር ቃል በስልጣን ይሰበካል፣ የጠላት ጥንስስ፣ ጠላት የቆፈረው ጉድጓድ ይደፈናል። አሜን። የእግዚአብሔር ቃል በኃይል ይሰበካል፣ ጠላት ያዘጋጀው ቀጠሮ ይገለበጣል። ኢየሱስ ለዘላለም ጌታ ነው። አሜን። አምናለሁ እግዚአብሔር ከቃሉ ጋር ይሰራል። ሁላችሁም በቃሉ ትባረካላችሁ። አሜን። ቃሉ የማይነካው ሰው የለም። አሜን። ቃሉ የማይነካው ልብ የለም። አሜን። ቃሉ የማይጎበኘው ቤተሰብ የለም። አሜን። ቃሉ የማይጎበኘው ትዳር የለም። አሜን። ቃሉ የማይጎበኘው ኢኮኖሚ የለም። አሜን። ቃሉ የማይጎበኘው መስሪያ ቤት የለም። አሜን። ኢየሱስ ያድናል። በኦሪት ዘጸአት ምዕራፍ 3 ቁጥር 16 ላይ ያለውን ቃል በጌታ በኢየሱስ ስም እንደዚህ አነባለሁ። ሂድ የእስራኤልንም ሽማግሌዎች ሰብስብ፣ እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅም ያዕቆብም አምላክ መጎብኘትን ጎበኘዋችሁ፣ በግብጽም የሚደረግባችሁን አየው። ከግብጽም መከራ ወደ ከነዓናውያን፣ ወደ ኬጥያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤውያውያን፣ ወደ ያቡሳውያን አገር ወተትና ማር ወደ መታፈሰው አገር አወጣችኋለሁ አልህ ብሎ ተገለጠልኝ በላቸው። እንጸልይ። ጥቂት ሰዓት እንድትጸልዩ ፈልጋለሁ። በግላችሁ እንዲህ ብላችሁ ጸልዩ። እግዚአብሔር ጎብኘኝ ብላችሁ ጸልዩ። ጎብኘኝ፣ ቤቴን፣ ህይወቴን፣ ጤንነቴን፣ ሰላሜን፣ ልጆቼን፣ ሁሉ ነገሬን በፊት አደርጋለሁ። ጎብኘኝ፣ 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 ጎብኘኝ በሉ። ይህ ሰዓት የጉብኝት ሰዓት ነው። ዛሬ ስለ ጉብኝት ነው የምንማረው። ጎብኘኝ በሉት። በፍጹም ሳትጎበኘኝ ከዚህ ጉባኤ አልወጣም በሉት። ሳትጎበኘኝ ከዚህ ጉባኤ አልወጣም፣ ጉብኝትን ፈልጌ መጥቻለሁ በሉት። የዘላለም አምላክ ቅዱስ እግዚአብሔር ለዚህ ጉባኤ ጉብኝት ይሆን፣
لهتلو عند موجه جوبنيت يهون شك على قلبتي قالت قال يتسبك جبزوج قاطرو يفتا قال يتسبك جبزوج اسرات يفتا قال يتسبك بزوج ود منغستي چمرو جنن دمص يميسمو بزي ادراش يالو كادراش وچ تقمطو جنن بروغرام بتلايي ميدياوچ يميكتاتلو هولو غوبنيت يهونلاچو غوبنيت يهونلاچو غوبنيت يهونلاچو غوبنيت يهونلاچو نورواچو يتغوبنيا يهون تداراچو يتغوبنيا يهون بيرواچو يتغوبنيا يهون سراچو يتغوبنيا يهون نغراچو يتغوبنيا يهون ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን ተቀመጥ በተፈቀደልኝ ደቂቃ ውስጥ አጭር እግዚአብሔርን ቃል ለማካፍለው እንደተገለጸው መጋቢ ጌቱ ለባምባላለው በቃል ህይወት ቤተክርስቲያን ነው የማገለግለው ሙሉ ጊዜን ደግሞ በወንጌል አማኞች አብያተ ክርስቲያናት ካውንስል ጽፈት ቤት ውስጥ ነው የምሰራው ደግሞ ከናንተ ጋር የጌታ መንግስት ወራሾችና ሰራተኞች ነኝ አሜን ኢየሱስ ያድናል አሜን ሁሉ ይቀራል ዲኖሚኔሽን ሁሉ ይቀራል ሁላችን ወደ አንድ መንግስት ደግሞ እንተቃለላለን አሜን ያድናል ኢየሱስ አሜን ሃሌሉያ ናንተን በማይቴ ዛሬ እዚህ በመምጣቴ እጅግ የተወደደ ወንድሜን ፓስተር ዶክተር ተስፋውንን ላመሰግን ወዳለሁ እቺን ቤተ ክርስቲያን የሚያስተዳድሩ ወገኖችን ላመሰግን ወዳለሁ ዛሬ በዚህ ተገኝቼ እግዚአብሔርን ቃል በጋራ ከናንተ ጋር እንድንከፋፈል ስላመቻቹልን ማለት ነው በርግጥ የእግዚአብሔርን ቃል መልእክት ይዤ የመጣሁልናንተ ከእግዚአብሔር ቃል ደግሞ የበለጠ ነገር የለኝም ብዙ ንግግር አላረግም ወደ ቃሉ ገባለሁ ስለ ጉብኝት ነው የማስተምረውና ለጥቂት ጊዜያት ወደ ኋላ ይሄንን ርስ አልቀይር ያስተማርኩ ነው ያለሁት በተለያዩ መድረኮች እግዚአብሔር እንደ ግለሰብ ግለሰብን እንደ ቤተሰብ ቤተሰብን እንደ ተቋም ደግሞ ቤተክርስቲያኖቻችን እንደ ሀገር ኢትዮጵያን እግዚአብሔር የሚጎበኝበት ጊዜ አሁን ነው አሜን የሁላችሁ ቅዱሳን ጉብኝት ስናስብ ሁለት አይነት የጉብኝት መንገዶች አሉ። ጉብኝት ኖርማሊ በሁለት አይነት መንገድ ነው የሚደረገው። የመጀመሪያው ጉብኝት ቀጠሮ ተሰጥቶክ ወይ ተሰጥቶሽ ተሰጥቶን በዚህ ሰዓት መጣለው ቤት ጠብቁን አላማው ደግሞ ይሄ ነው እና የምትጠብቁን ሰዎችም ደግሞ እነከሌ እነከሌ ሆናችሁ ተብሎ ሰዎች ተዘጋጅተው ቤታቸውን አስተካክለው አይምሯቸውን አዘጋጅተው የሚወያዩበት አጀንዳ ገብቷቸው ያው ጉብኝት ይደረጋል ማለት ነው። እንግዲህ በዚህ ያላችሁ የተለያየ ህይወት ውስጥ የምትኖሩ ስለሆናችሁ አንዳንዶቹ ጉብኝታቸዋል ሌላችሁ ደግሞ ተጉብኝታቸዋል አሁን ባልኩት መንገድ ሌላኛው ደግሞ እንደው ምንም ሳይነገር ሰዓቱም ሳይነገር ቀን ይሁን ማታ ሳይታወቅ የሚጎበኘውም ሰው ሳይታወቅ አላማውም ሳይታወቅ ድንገት ወይ የጸለይ ወይ ያመለክን ወይ እንዲጉባኤው ተቀምጠን ያው የሆነ እግዚአብሔርን ቃል እየሰማን ወይ ደግሞ በመንገድ ወክ ያረግን ወይ በቢሮአችን ተቀምጠን የሆነ ስራ እየሰራን አለም በመስራ ቤታችን ሊሆን ይችላል ሌላ ጊዜ ደግሞ በጣም በሚያስጨንቅ ሁኔታ ውስጥ ሆነ ሊሆን ይችላል ድንገት የማጠብቁት ሰው ይመጣል ብላችሁ ወይ በዚህ ቦታ ይገኛል ብላችሁ የማጠብቁት ሰው ድንገት ከተፋ አርጎ ቤታችሁ ሲመጣ ማለት ነው። መጽሐፍ ቅዱስ ውስጥ በርካታ ቦታዎች ላይ እግዚአብሔር በድንገት የጎበኛቸው ሰዎች አሉ። በድንገት ኢየሱስ ክርስቶስ በዚህ ምድር በነበረው አገልግሎት በድንገት የጎበኛቸው ሰዎች አሉ። ዛሬ ከሁለቱ የጉብኝት አይነቶች በአንደኛው ላይ ነው የምንማረው። እግዚአብሔር በድንገት
የጎበኛቸው ሰዎች በህይወታቸው ስለተከናወኑ ነገሮች እሱን እንማራለን። እንደዚህ ሆናል እግዚአብሔር በድንገት ስለጎበኛቸው ሰዎች እየተማርን ይህንን ቃል ሕያው የሆነውን የእግዚአብሔርን ቃል እየሰማን እግዚአብሔር በድንገት የሚጎበኛቸው ሰዎች ጉባኤ ውስጥ አሉ። እግዚአብሔር በድንገት ሕይወታችሁን ቤታችሁን ኑሯችሁን ጤናችሁን ሰላማችሁን በድንገት ይጎበኛል። አይሰማኝም። ኢየሱስ ያድናል። እግዚአብሔር በድንገት ሲጎበኛን ሶስት ነገሮች በሕይወታችን ላይ ሆናሉ። የመጀመሪያው የፈተና ህይወት ያበቃል። አሁን ባነበብኩት ክፍል ላይ እስራኤላውያን በግብጽ ምድር እየኖሩ እነርሱ የሚጠብቁት የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር የሚያወርሰን አንድ ምድር አለ። ወደዛ ምድር እንደምንገባ እናውቃለን። ኪዳን አለን። ተስፋ አለን። እግዚአብሔር የተናገረን ነገር አለ። ስለዚህ ቀኑ መቼ ነው ብለው በሚጠባበቁበት ወቅት ያልጠበቁት ነገር አጋጠማቸው። ያልጠበቁት ነገር ግብጽን በሚገዛ ንጉስ አማካኝነት የዚህ ህዝብ መብዛትና መስፋት ምናልባትም ግብጽን ለመውረስ ለመገዳደር የሚመጣ ሌላ አካል ካለ ይህንን ህዝብ ከያዘ ለግብጽ ንጉስ ስጋት እንደሚሆን አወቀና ንጉሱ በእስራኤል ህዝብ ላይ መከራን አበዛባቸው። ከዚህ ቀደም ከተለማመዱት ይልቅ ከዚህ ቀደም ከሚያውቁት ይልቅ አዳዲስ የሚያስጨንቁ ነገሮችን ስራዎችን ጡቦችን ከጉልበታቸው በላይ ከአቅማቸው በላይ እግዚአብሔር ግን የተናገራቸው ነገር ሌላ ነው። ቅዱሳን አድምጡኝ እናንተ የጌታ ባሪያዎች። እግዚአብሔር የተናገራችሁ ነገር ይያለ። እግዚአብሔር የገባላችሁ ተስፋ ቃል ይያለ። እግዚአብሔርን የምትጠብቁት ቦታ ይያለ። በተቃራኒው በሕይወታችሁ ላይ ጠላት ያሰለፈው ሰልፍ ጠላት በእናንተ ላይ የመደበው ችሎት ቢኖር ዛሬ እግዚአብሔር ጉብኝት ያረጋል። የመቀራ ህይወት ከህይወታችሁ ላይ ቆረጣል። እንዲህ ያልኳችሁ እግዚአብሔር ይጎበኛችኋል። የፈተና ህይወት ያከትማል። እግዚአብሔር ይጎበኝሻል። የፈተና ህይወት ያከትማል። ኢየሱስ ያድናል። ያ ህዝብ ወደ አምላኩ ወደ እግዚአብሔር ጮኸ፣ አለቀሰ። አምላክ ሆይ ወዴት ነው ያለኸው? ድምፅህን መስፋት እንፈልጋለን። የተናገርከን ይህ አይደለም፣ ያልከን ይህ አይደለም፣ የምንጠብቀው ይህ አይደለም፣ ግን የሆነብን ሌላ ጉዳይ ነው አለ። እግዚአብሔር ለባሪያው እንደዚህ አለ። ኢየሱስ ጌታ ነው። ሂድ፣ የእስራኤልን ሽማግሌዎች ሰብስብ። እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅ ያዕቆብ አምላክ መጎብኘትን ጎበኘዋችሁ። ኢየሱስ ያድናል። መጎብኘትን ጎበኘዋችሁ። እግዚአብሔር ጎብኝቶ ከመከራ ጋር አትኖርም። እግዚአብሔር ጎብኝቶ ከችግር ጋር አትኖርም። እግዚአብሔር ጎብኝቶ ያጎረመረምክ አትኖርም። ኢየሱስ ያድናል። ምናልባት ዛሬ በዚህ ጉባኤ መካከል ነገር ግራ የገባችሁ ሰዎች አላችሁ። ይህንን ሕያው ቃል እየሰማችሁ ያላችሁ ሰዎች አላችሁ። ነገር ድብልቅልቅ ያለባችሁ ሰዎች አላችሁ። ለእናንተ መልእክት አለኝ።
እግዚአብሔር ይጎበኛቸዋል። አሜን። እህቴ እግዚአብሔር ይጎበኝሻል። አሜን። ወንድሜ እግዚአብሔር ይጎበኛል። አሜን። ኢየሱስ ያድናል። አሜን። አጨብጭቡ ለጌታ ክብር። አንዳንድ ጊዜ የክርስትና ህይወት የቁልቁለት ህይወት፣ የዳገት ህይወት፣ የጥሻ ህይወት፣ የኮረኮንች ህይወት፣ የኩርባ ህይወት ይበዛዋል። ግን ጌታ ይጎበኛናል። አሜን። በእውነት ነው መነግራችሁ፣ እግዚአብሔር ይጎበኛል። አሜን። ከአንድ ወር በፊት በዚህ በምዕራብ አካባቢ ለስራ ወጥቼ ነበርና ከረጅም ዓመት በፊት የማውቀው አንድ ቤተሰብ መጎብኘት አለብኝ ብዬ ድንገት ምሽት 2 ሰዓት ላይ ጥቂት አገልጋዮች ይዤ በቃ ሳላገኝ በፍጹም አልሄድም ጠዋት ወጪ ነኝ ወደ ሌላ አካባቢ ብዬ ምሽት 2 ሰዓት ሄድኩ። በርኩ ሰዓት ያ ሰው 2 ሰዓት ተኝቷል ጨለማ ውስጥ ለጥ ራቱንም ሳይበላ ልብሱንም ሳይያወልቅ ጫማውንም ሳይፈታ በእውነት ለጥ ጥብሎ ተኝቷል። በሩን ዘግቶ ደሳሳ ጎጆ ውስጥ ፈልጌ ነው ያገኘሁት። በኋላ አከራዩን ለምነን ገብተን አንኳክተን እባክህ ክፈታል አልከፍትም አልፈልግም አልበላም ይላል። አረ ክፈት ሰው ይፈልጋል። እኔን ማን ይፈልገኛል? እኔን የሚፈልገኝ የለም። የሚፈልገኝ ጠዋት ይምጣ ይላል። እባክህን ክፈት ሰው ይፈልጋል ቤተሰብ ነው አልከፍትም። አይ ድምጽህን አሰማሉኝና አንኳኩቼ ድምጽህን እንዴ አንተማ ልትሆን አትችልም አለ። አንተማ ውስጥ ነው አሁንም አላመነም። አንተማ አረ እኔ ነኝ እባክህን ክፈት። አይ አንተ እኮ ሰዓት ነገር አትመጣም ደውለህ ጠብቀኝ ትላለህ። ከዚህ ቀደም ብዙ ጊዜ ወደ አንተ ስልክ በሰው አስደውዬ መልእክት ልክ ያላገኘሁም ዛሬ እንዴት እኔ ቤት መጣ ፈልጋለ። ይሄውላችሁ ቅዱሳን ያልተጠበቀ ሚራክል በህይወታችሁ ላይ ሆናል። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። በብዙ ግርግር ከፈተ እና ይዳስሰኛል ያየኛል እንደዚህ አላመንም። በኋላ ላይ ተቀምጬ ራሴ መልእክት ከእግዚአብሔር ወሰድኩ። ኢየሱስ እንደዚህ ነው የሚጎበኘው ድንገት ጨለማ ውስጥ ላለ ሰው፣ ድንግስግስ ነገር ውስጥ ላለ ሰው፣ ሽወት ግራ የገባው ሰው። አይታችኋል የጌታን ባህሪ? ይኸው አድምጡኝ። ሕይወታችሁ ጨለማ ውስጥ ያለ ነገሮች ድንግስግስ ያሉባችሁ፣ በቃ ከዚህ በኋላ የሚጎበኘኝ የለም፣ የሚፈልገኝ የለም፣ ሸሚጠይቀኝ የለም፣ የሆነው ይሁን፣ ምናልባትም አንድ ቻንስ ጠብቃለሁ ከፊት ለፊቴ ለምትሉ ሰዎች እግዚአብሔር ሸሞተው ነገራችሁ እንደገና ያስነሳል። ሻበቃለት ነገራችሁ እንደገና ህይወት ይዘራል። አበቃላችሁ ነገር እንደገና ይቀጥላል። ኢየሱስ እግዚአብሔር ልጅ ለዘላለም ጌታ ነው። እኔ ሰው ነኝ። ብሰጠው ገንዘብ ነው፣ ብሰጠው ልብስ ነው። ይኸውላችሁ ቅድም ያልኳችሁ ሰዎች ቢጎበኛችሁ ቢሰጡ የሚችሉትን ነገር ነው። አንዳንድ በሰው የማይመለሱ ሰው ፈጽሞ የማይችላቸው የቃሉን ስልጣን የሚፈልጉ የቃሉን ጉልበት የሚፈልጉ ጠላት የቀረቀራቸው ምስማሮች አሉ። ዛሬ በኢየሱስ ስም ይነቀላሉ። አሜን። እግዚአብሔር ይጎበኝሻል። አሜን። ለህይወትሽ ብርሃን ይሆናል። አሜን። እግዚአብሔር ይጎበኝሃል። አሜን። ለቤትህ ብርሃን ይሆናል። አሜን። ልጆቻችሁን ጠላት የሚያሳድድባችሁ ወደ እግዚአብሔር የምታለቅሱ የምትጮሁ ህይወታችን አደጋ ውስጥ ነው የምትሉ ኑሯችን አደጋ ውስጥ ነው የምትሉ፣ በመስራ ቤት የምትጨነቁ፣ በንግድ ስፍራ የምትጨነቁ፣ ህይወት ግራ የገባችሁ
የያው አምላክ እግዚአብሔርን ጉብኝት ለምትፈልጉ ለእናንተ መልእክት አለኝ እግዚአብሔር ይጎበኛችኋል አሜን ምን ልስተው ለዛ ሰው ተለቃቀስን በቃ ያው አይደል የመጨረሻ ደረጃችን ተለቃቀስን በቃ ያለንን ሰጠን ህይወት ግን አልሰጠነው ኢየሱስ ሲጎበኘን ይኸውልህ ኢኮኖሚህን ብቻ አይደለም ደምህን ሥጋህን ህይወትህን ጤናህን መንፈሳዊ ነገርህን በኢየሱስ ስም ይጎበኛዋል እኛ ሰው ነን መለኮት አይደለንማ መለኮት ሲጎበኝ ይኸውልህ መለኮት ሲጎበኝ እንዳልነበርከን የምትሆነው አነጋጋሪ ህይወት ውስጥ ትገባለ ኢየሱስ ክርስቶስ ጌታ ነው የፈተና ህይወት አንድ ጊዜ እንደ መጋቢዎች ከብዙ አገልግሎቶች ጋር እንገናኛለን ከብዙ ሰዎች ጋር እንገናኛለን ጌታ የተነገረን ማዶ እኛ ያለ ነው ማዶ መሐሉም ግን ጌታ ነው የማንም አይደለም የቀን ጉዳይ ነው የጊዜ ጉዳይ ነው ተስፋ አትቁረጡ ኢየሱስ ጌታ ነው አሜን በእውነት ዛሬ በደንብ ጸልዬ ለእናንተ ጉባኤ ምንድነው ለዚህ ህዝብ በየሰማታ እጎበኛቸዋለሁ ነው ያለኝ አሜን ኢየሱስ ጌታ ነው ሽችን ቤተክርስቲያን እግዚአብሔር ይጎበኛታል አሁን ካለችበት ከፍታ ሌላ ከፍታ አሁን ካለችበት መንፈሳዊ ደረጃ ወደ ሌላ ደረጃ ለኢትዮጵያ በረከት አሜን ለምድር በረከት አሜን ለአፍሪካ በረከት አሜን ለዓለም በረከት አሜን በኢየሱስ ስም ተሆን አሜን ያድናል ኢየሱስ እግዚአብሔር ይጎበኛል አሜን የፈተና ህይወት ቆሽ ብሎ ያከትማል አሜን በእውነት ያከትማል አሜን እመኑ ቃሉን የምነግራችሁ ሕያው የሆነውን እግዚአብሔርን ቃል ነው አሜን እግዚአብሔር በዚህ ሰዓት ይህንን ድምጽ ለምትሰሙ ለእናንተ አሜን በውጭ በውስጥ በዚህ ሚዲያ ለምትከታተሉ እግዚአብሔር እንዲላችኋል እጎበኛችኋለሁ አሜን ኢየሱስ ያድናል አሜን ሕይወትን እግዚአብሔር ይሰጣችኋል እግዚአብሔር ይጎበኛል ነገር ይቀየራል አሜን እግዚአብሔር ይጎበኛል የፈተና ህይወት ያከተማል አሜን እግዚአብሔር ይጎበኛል ወደ ሚቀጥለው ደረጃ ተታልፋለ አሜን እውል እኔ አንዳንድ እግዚአብሔር ጎብኝቶ የማይንቀሳቀስ ሰው የለም ዝም ብሎ እግዚአብሔር ሲጎበኝ እዛው አትሆንም አትሆንም እኮ ዝም ብሎ እግዚአብሔር ጎብኝቶ እዛው መሆን የለም እግዚአብሔር ጎብኝቶ ክምችች የለም እግዚአብሔር ሲጎበኝ እንደሆነ ነገር ነው የምትሆነው አሜን አንተ እንኳን አታቆም እንዴት እንደምትሆን አሜን ኢየሱስ ጌታ ነው አሜን እኔ ያዝብ ያለቀሰ የጮህ ሲል እግዚአብሔር ምን አላቸው ጎበኛዋቸዋል አሜን የሚታያቸው ነገር የሚሰራው ጡብ ነው የሚታያቸው ጉልበታቸው ሲፈገፈግ ነው የሚታያቸው መከራው ነው ምንም የሚያውት ነገር የለም ወደ ግራ የለ ወደ ቀኝ ወርላ የለ ወደ ምን የለ ዙራው ገባው በመኑ ባስገባሪዎቻቸው ተይዟል በጭንቅ ተይዟል በየቀኑ የሚመጣው ትእዛዝ አስጨናቂ ትእዛዝ ነው የተለየ ኮማንድ ነው የሚደረጉት ሃሌሉያ ማንንም የማይከለክለው ጌታ ሲጎበኝ ማንንም የማያስፈቅድ ሲሰራ ከማንም ጋር የማይመካከር ነገርን ሊቀይር ቃለ ጉባኤ የማይፈልግ እግዚአብሔር አረ ኢየሱስ ያድናል እንደው የጌታ ጉብኝት በኮሚቴ ቢሆን ኖሮ አልቀን ነበር የጌታ ጉብኝት ሰዎች ተማክሮ ቢሆን ኖሮ አልቀን ነበር እናት አማክር አባት አማክር ባል አማክር ሚስት አማክር ልጅ አማክር ማንንም አማክርም ካንተ ከልብ ጋር ነው ጉዳዩ
እምነትን ነው የሚፈልገው ለምታምኑ ዛሬ ሳትጎበኙ አትወጡ እንዴት ነው የፈተና ህይወት የሚያበቃው እሱ ስራ የእግዚአብሔር ነው እሱን ተው ለእግዚአብሔር አሁንም እዛ ጋር ደርሳችሁ እንዴትን አትበሉ በቃ አንተ መጎበኘትን ብቻ አረጋግጥ በቃ እሱ አውቶማቲክ ነው አሜን ኢየሱስ ጌታ ነው አሜን ልክ ሲጎበኝ ተረክ ነው የሚለው አሜን ድንገት ቆኖ እዚ ኪቦርድ የመጣ የዘመራችሁ ሙዚቀኞች የተጫወታችሁ ያጀባችሁ ወይ የጸለይክ ተቀምጣችሁ ያላችሁ ድንገት የሆነ ነገራችሁ ይቀየራል አሜን ኢየሱስ ክርስቶስ ጌታ ነው ድንገት ነው ያኛው ማቀጥሮ ይመጣ ጥሩ ነው ስም ጉብኝት ነው ነግሮን 9 ሰዓት ሲሆን ቁጭ ብለን ተበቀዋለን ቢያረፍድ ይመጣል ጌታ ግን ድንገት ያንኳኳል አሜን ኢየሱስ ጌታ ነው እኔ እንዲህ ብዬ ማርቃችኋለሁ እግዚአብሔር በድንገት ይጎብኛችሁ እናንተ ሙዚቀኞች እግዚአብሔር በድንገት ይጎብኛችሁ ይሄ የተባረኩ እጆች የተባረኩ አንደበቶች የተባረኩ ህይወቶች እግዚአብሔር ህይወታችሁን ኑሯችሁን ዘመናችሁን በድንገት ይጎበኛዋል አሜን መጎብኘት አለባችሁ አሜን በእውነት መጎብኘት አለባችሁ አሜን በቃ እግዚአብሔር ከጎበኘህ በኋላ ካልኩሌሽኑ እኛ ጋር የለም ይሁን እኔ ያለ ካልኩሌሽን የተባረኩ ሰዎችን አቃቸዋለሁ ድንገት ተባርከው የሁሉ ነገር ለውጥ ያረጋል ለሰው የንግግር ለውጥ ያረማመድ ለውጥ የምልከታ ለውጥ የጸሎት ለውጥ የኢኮኖሚ ለውጥ በእውነት ይገርማል እኮ ሲጎበኙ ድንገት ሲነኩ ኢየሱስ ጌታ ነው ከራሳቸው ተርፈው ለሌላ መኖር ለምድር በረከት መሆን ለሀገር በረከት መሆን ለቤተ ክርስቲያን በረከት መሆን ድንገት ስትጎበኝ እንዴት መሰለ መታቀው መጎበኘትህ ድንገት እየተረፍክ ትመጣለህ አሜን እንደ ምን ነካይ ነው የምትለው አንዳንዴ ማለት ነገሩ ምንድነው የሆነ ነገር ግን አፈናርጓል አሜን ኢየሱስ ክርስቶስ ጌታ ነው አሜን ሁለተኛው እግዚአብሔር ሲጎበኘን ነቀፌታ ከህይወታችን ላይ ይወገዳል አሜን በሉቃስ ወንጌል ምራፍ 13 ቁጥር 10 ላይ ያለውን ቃል አነባለሁ እንዲላል በሰንበትም በአንድ ምኩራብ ያስተምር ነበር እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች እርሷም ጎባጣ ነበረች ቀንታም ለትቆም ከቶ አልተቻላትም ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት እጁንም ጫነባት ያን ጊዜም ቀና አለች እግዚአብሔርንም አመሰገነች አሜን ይቺ ሴት አንድ ቀን አይደለም አንድ ሰዓት አይደለም ወር ለአንድ ሳምንት አይደለም ከ18 ዓመት ጀምሮ የድካም መንፈስ ይዟት ደግሞም የምትሄደው ጎብጣ ነው ጎብጣ የሚለው ነገር ግልጽ ነው ያው እንደዚህ አጎንብሳ ማለት ነው እናንተን ምናልባት ከዚህ ወጣችሁ ቤታችሁ እስክትደርሱ አጎንብሳችሁ ሂዱ ብትባሉ ምን ያህል ከባድ እንደሆነ ምን ያህል ጫና እንዳለው ምን ያህል የሚያሳፍርም እንደሆነ ልነግራችሁ ወዳለሁ ምናልባትም ደዚህ አይነት ጉባኤ ላይ ወይም ደግሞ በተለያየ መድረክ ላይ ፊት ለፊት እንኳን ለመቀመጥ ሊያስቸግር ይችላል ከበሽታው ጋር የተያያዙ ነገሮችም ይኖራሉ በሰው ፊት የማያቆሙ እንደ ሰው የማያራምዱ በሰው መካከል እንድንሆን የማይፈቅዱ መቼስ የሚያመው ሰው ብዙ ብዙ ነገሮች ስላሉበት ይቺ ሴት ቀንታም ልትቆም ከቶ ያልቻለች ነቀፌታዋን ተሸክማ
رجيم عمت ينورج كن عندك أن بلاي متأبك سيد تسفى دمو مات قرد يهونا نگر عندك أن دمي أغنيات تسفى متادرك تنكت بالت أبك أتشوكن كنا نكفتاوا كنا شكروا كنا دكاموا كنا شكموا كنا قوتاتوا يسوس أغنيات نانتا إكسابير بيتسابوج نكفتا يونا نغر بيوتا تشولاي بلجو تشا تشولاي ببيتا تشولاي بنكدا تشولاي بزمنا تشولاي منالباتم ودفيت يما عمت أتشو هل لكزي كوالا ميارك أتشو تك ميارك أتشو كدر ياسوت أتشو كمابر ياسوت أتشو قدال بندسي آنت همموست بندسي آنت منفساوي قبتاتوست بندسي آنت سقاوي قبتاتوست شا إيكونامي چنگروست يا الله چو الله چو إيكي سيد يسوس كريستوس بدنكت ياستمارا غنيات اندي لالك عالو تأراتي لال تأرات هاليلويا يسوس يالنال يسوسم بايات كيزي مالفال چالمنا تأرات انانت اكزيابير عيلفاتشو بقونت يكعى عيلفاتشو أهون يا غبنيتو منفس عيلفاتشو كنه قال لا شوي شكوبنيتو منفس عيلفاتشو بايات كيزيت أرات انديالات بزومت إياك ألتأيك عاتم اندو من دينو چگرشي انديت نبرا هونيتاو اندو مچه مچه نو ميامش بموقت ساعتنو ببرد ساعتنو اندو سنت بيتي دشال إنما مكروا العالم استو يقبوال يو يقبوال سنن ناقر ما تعرفين ده زيلي اللي كهيلين يو كاكزابير اجيبتاج راساتشون عواردو هاللويا يمياسش انك عاتشون برسولاي تعالو ارسوس لنانت جاسوال تبلو اندي تتعافه يسوس عياتنا يرجب عمت اياكوان عند جزيرة اليوم، يسوس عندي ملكته، يسوس هيواتشين، أون كندسي أنا تشجيرك الله تسويج، كنك أفتاك الله تسويج، جينن بهيواتي لا ألف لقم، جينن ببيتي لا ألف لقم، جينن بنور لا ألف لقم بلاشو، ورزي كباي يكباشو. شكيتا بيتا سبوج نكفتا بلا إله إلا زاري دي قرط اللي يفلق اللي متلو مجأ الرشاويون بلا شوي متلاتشو لن نانت يكزابير كان دي لاتشوال نكفتا تشو زاري مجأ الرشاويونال كنكفتا غار كزبت عطوات عام نكفتا زاري مجأ الرشاويونال شادنا ليسوس Hallelujah! Rivadas! Nekafetaize Rajjim Ahmet et emelalles kuvendim Nekafetaizeş Rajjim Ahmet ek oyeş ıhıt Zare Hiyav boğano bakzaber kal Nekafetahın Nekafetaşın Kantalay Kabetilay Kalıcoçuşlay Kanagarlay بيسوس سمعنا سالو شتنا ساجهون هاليلويا يادنا ليسوس بس يقول بأوست جيت على ليسوس أي سمعتو أنا يكزابير منوري سمعني ليسوس نكفيتهن كلايل يان كبالل جيش يكزابير بيتنو يقول شتاو راسو الله شتاو يهونا يمنفس كدو شتا
የኢየሱስ ሽታ አሜን ሃሌሉያ አሜን በፍጹም ከነቀፌ ጋር መጣቻል ከነቀፌታ ጋር አትወጡ አሜን ዝግ ነው መንገዱ ዝግ ነው አዮ ከዚ መውጣት አይቻለም አሜን ፈውነት በፍጹም አሜን በቃ ፈውነት ከነቀፌታ ጋር አትወጡ አሜን ቃሉን የሰበክን የእግዚአብሔር ቃል መዶሻ ስለሆነ አሜን የእግዚአብሔር ቃል እሳት ስለሆነ አሜን ነቀፌታን ከላይ የሚበላ ሸመንፈስ ቅዱስ እሳት በጉባኤ ውስጥ በኃይል ያልፋል ኢየሱስ ያድናል ሼላባዲያስ ራባባባባ በኢየሱስ ስም ያልፋል እሳት ያልፋል ነቀፌታ ይበላል ካንተ ጋር አይቀጥልም ካንቺ ጋር አይቀጥልም ከቤትሽ ጋር አይቀጥልም ከስራ ጋር አይቀጥልም ከህይወት ጋር አይቀጥልም ኢየሱስ ያድናል አሜን ያድናል ኢየሱስ ኢየሱስ ይላል ባያት ጊዜ ጠራትና አንቺ ሴት ማለት ጥያቄ ያበዛ ያቺንም ሰከንድ እንድትቆይ አልፈለግም ምናላት ከድካምሽ ተፈተሻል አላት አሜን አድምጡኝ ተፈተሻል ማለት እስራት ነው ተፈቷል ካል ታስሮ ነበር አስሯት ጂሆነ ነገር አስሯት ተብትቧት አድክሟት ጎባጣ አርጓት ነቀፈታ በላዋላ ጭኗል ኢየሱስ ያድናል ሃሌሉያ ህይወታችሁ ላይ የተጠመጠመ አውሬ የተጠመጠመ ዘንዶ የተጠመጠመ ክፉ የቡዳ መንፈስ በኢየሱስ ስም ይወጋ ሻድናል ኢየሱስ ሻድናል ኢየሱስ አውሬው በኢየሱስ ስም የተወጋ ይሁን ዘንዶ በኢየሱስ ስም የተወጋ ይሁን ህይወትን ያሰረ ህይወትሽን ያሰረ ትብታ ባንተ ላይ ጣለ ድካም የጣለብ ሃሌሉያ አሜን ኢየሱስ ያድናል አሜን በኢየሱስ ስም የተፈታ ይሁን አሜን አለ ኢየሱስ አሜን እስኪ ጮሁና አለ በሉ አሜን እንደገና አለ በሉኝ አሜን እንደገና አለ በሉኝ አሜን ማን አለ ኢየሱስ ማን አለ ኢየሱስ ማን አለ በፍጹም ወደዚህ ገብቶ ከእስራት ጋር የሚወጣ ሰው የለም አሜን እስራትን የሚፈታ ጌታ በዚህ አለ አሜን እስራትን የሚፈታ ጌታ በዚህ አለ አሜን ከቃሉ ጋር የሚሰራ ጌታ በዚህ አለ አሜን ከቃሉ ጋር የሚተጋ ጌታ በዚህ አለ አሜን አረ ኢየሱስ ያድናል ሴቲቱ እንደው ምን እንደተሰማት በሷ ጫማ ውስጥ ሆነን ብናየው ይገባናል ከዛ በኋላ ምን እጁንም ጫነባት ያን ጊዜ ቀና አለች ኢየሱስ ጌታ ነው አሜን እጁንም ጫነባት ያን ጊዜ ይላል ያን ጊዜ ወዲያው ነው እጁንም ጫነባት ያን ጊዜ ምን አለች ቀና አለች እግዚአብሔርንም አመሰገነች ከዚህ ጉባኤ በመስጋና ተወጣላችሁ ሃሌሉያ ከዚህ ጉባኤ በመስጋና ተወጣላችሁ እመኑ እግዚአብሔር አሁን ይህንን ቃል እየሰበኩኝ አንዳንዶቻችሁን በኃይል ጎብኝቷችኋል ወደ ቤታችሁ ወደ ህይወታችሁ ወደ ቀንበራችሁ ወደ ጩኸታችሁ ወደ እናንተ ጉዳይ ኢየሱስ ገብቷል ተጎብኝታችኋል ጎብኝቷችኋል ጎንበስ ያላችሁ ቀና ብላችኋል ቀንበር ተሰብሯል ኢየሱስ ባንተ ላይ ከብሯል በልጅ ላይ ከብሯል ያድናል ኢየሱስ
እግዚአብሔርንም አመሰገነች። አሹ አሹ ይባላል። ልብ ሲያደርስ ማለት አለ ጌታ። እኔ አንድ ነገር አምናለሁ፣ ሁሉ ጊዜ ሰው ወደ ቤተ ክርስቲያን ሲመጣ ፎይ ብሎ አርፎ ይሄ የተጠመጠመበት ትብታብ ተራክፎ እነዚህ አዳልሞቲ ምናምን ለቀውት ወሰንጋላ ምናምን ለቆት ውቃቢ ለቆት ጂኒ ለቆት ነፃ ወጥቶ በቃሉ ተሞልቶ በመንፈስ ቅዱስ ታድሶ ታጥቦ ልሳን እየተናገረ ልሳን እየተናገረ መውጣት አለበት። እንዴ ስብሰባም ገብተን ቸርችም ገብተን አንድ አይሆንም። እዚህ ስብሰባ አይደለም ይወላችሁ፣ እዚህ ስብሰባ አይደለም። ይህ የከበረው እግዚአብሔር ቃል በኃይል የሚሰበክበት መንፈስ ቅዱስ የሚሰራበት ሰዎች የሚፈቱበት አጋንንት አናቱ የሚወጋበት ኢየሱስ ጌታ ነው። ሰይጣን ተገርፎ ተቀጥቅጦ ወዮ ባልገባው ያለ የሚወጣበት ኢየሱስ የሚከብርበት መንፈስ ቅዱስ የሚነክስበት ስፍራ ነው ይሄ። ኢየሱስ ያድናል። ሃሌሉያ። ደስ ይላችሁ በጌታ ፊት ነው። አሁን ያላችሁት በንጉሱ ፊት ነው። አሁን ያላችሁት በንጉሱ ፊት ነው ያላችሁት። ዘናም በሉ ስብላችሁ ዘናም በሉ ዘና ዝንጥ ባባታችሁ ፊት። እንዴት ነው ልጅ ባባቱ ፊት የሚሆነው? እንደዛ ሆኖ ኢየሱስ ያድናል። የምን መጨናነቅ፣ የምን መተረማመስ፣ የምን መደነባበር ነው? ያስደነበረ ደንብሯል፣ ያስደነገጠ ደንግጧል። ኢየሱስ ያድናል። ፓስተር ያስደነገጠን ደንግጧል። አሜን። በድንጋጤ ገብታል፣ በፍርሃት ገብታል፣ በሁከት መጣል፣ በጩኸት መጣል፣ የሆነ ነገር ፈልገ መጣል። ምንም ውስጥ ሁን ግን ኢየሱስ ጎብኝቷል። አሜን። በእውነት ነው የምነግራችሁ፣ ሳታመሰግን አትወጣም። አሜን። እዚህ ቁጭ ብለህ ኑሮህን አስብ፣ የሆነ ነገርን አስብ፣ ኢየሱስ እንዲነካ የሚፈልገውን ነገር አስብ። በድንገት ቢመጣ እንደው 30 40 ነገር አታውራ፣ አንድ ነገር አውራ። አንድ ነገር አረ ያድናል ኢየሱስ። አሜን። ሃሌሉያ። እኔ የጌታ ሽታ የመንፈስ ቅዱስ ሽታ በጣም ይሰማኛል። ክብሩ በዚህ አለ። አሜን። ያችን ሴት የነካ ክብር ከድካሟ ቀን ያረጋት። አሜን። በጣም ይገርመኛል የኢየሱስ ስልጣን። አይታችኋል? አይጠይቅም፣ በቃ ተፈተሻል። አሜን። ቀና ቢያላት። አሜን። ጫነባት፣ ቀና አለች። አሜን። አውቶማቲክ ተጎበኘች። አሜን። ከዛ በኋላ ምን ሆነች? ተአምር ነው የሚሆነው። መቼስ እናንተ ብትሆኑ ምን ታረጋላችሁ? ከዛ በኋላ ምን ሆነ? ቀድም ያልኳችሁ ነው፣ ስትጎበኝ ነገሮች አውቶማቲክ ናቸው። ማን ፈለጋት? የት ተገኘች? የት መሰከረች? በሷ ህይወት ስንት ሰው ወደ ጌታ መጣ? ይወላችሁ፣ በሷ ምክንያት ስንት ሰው በጌታ ተባረከ? እሷ አስተማሰግን፣ ስንት ሰይጣን ተቃጠለ? ስንት አጋንንት ለቆ ሄደ አካባቢው? በሷ መፈወስ ምክንያት ስንት ሚራክል ሆነ? እሱ አውቶማቲክ ቢሆን ነገር ነው። ግን እሱ ነካት። ይንካችሁ፣ አሜን። ይንካችሁ። በእውነት ሳትነኩ አትወጡ። ኢየሱስ ይንካችሁ። አሜን። ሃሌሉያ። አሜን። ሲነካ አትበላም። አሜን። ሲነካ አትወድቅም። አሜን። ሲነካ ቀና ትላለ። አሜን። ነቀፌታ ከህይወቷ ላይ አንሳላት። አሜን። በእናንተ ህይወት እንደዚህ ይሆናል።
ወራጆች ስሙኝ ኢየሱስ ጎብኝቷችኋል አሜን ነቀፈታችሁ ከላያችሁ ላይ ተነስተዋል አሜን አሁን ከቃሉ በኋላ አዲስ ህይወት ትኖራለህ አሜን አሁን ከዚህ መልእክት በኋላ የምትለማመደው ህይወት ወደዚህ ስትገባ የነበረውን አይደለም ካመንክ ካመንሽ ይህ የእግዚአብሔር ቃል ነው ያችን ሴት የነካ ኢየሱስ ያችን ሴት በድንገት ያገኛት ኢየሱስ ከዛይ ሴት ጋራ በእለተ ቀን የተገናኘ ኢየሱስ አንተን ዛሬ ያገኘሃል አሜን ነቀፈታ ከላይ ላይ ይነሳል አሜን ከቤት ላይ ነቀፈታ ይነሳል አሜን እህ ነቀፈታ ማለት አንዳንድ የሚያሸማቅቅ ነገር ማለት ነው ዳንድ ሰው ለብሶ አምሮ ግጦም ነቀፈታ ይኖረዋል ብቻ የቤቱን ጉድ ቤቱ ያውቃል ይባል የለ ሁሉ እኮ አይነገርም ለጌታ እንጂ የሚነገረው ሁሉ አይነገርም የሷ እንኳን የሚታይ ነው ስንት የማይታይ በቤት ሸፈነው በጨርቅ ሸፈነው ጌታ ግን ያያል አሜን ታምናላችሁ ጌታ ያያል አሜን ጌታ ያያል ሱ ሕያው ስለሆነ ያያል አሜን ከእናንተ አንድ ነገር ይፈልጋል እምነታችሁን ይፈልጋል አሜን ጌታ እንደሚጎበኝ ታምናላችሁ አሜን እንደሚነካ ታምናለህ አሜን ዛሬ ቀን እንደሆነ ታምናለህ አሜን ሳልነካሩ ጣም ብለ አምናሃል አሜን ይጎበኛል ብለሽ አምነሻል አሜን በኢየሱስ ስም ጎበኝት ይሆነልሽ አሜን በኢየሱስ ስም ጎበኝት ይሆነልሽ ሶስተኛ እና የመጨረሻ ከዛ በኋላ ጸሎት በሉቃስ ወንጌል ምዕራፍ 19 ቁጥር 1 እስከ 2 ባለው ክፍል ላይ ስለ አንድ ሰው ታሪክ ይናገራል በጌታ በኢየሱስ ስም እንደዚያ ነባለው ቃሉን ወደ ኢያሪኮም ገብቶ ያልፍ ነበር እነሆም ዘኪዎስ የሚባል ሰው እርሱም የቀራጮች አለቃ ነበር ባለጠጋም ነበር ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቧየና ዘኪዮስ ሆይ በቤቱ ዘንድ ይገባኛልና ፈጥነህ ወረድ አለው ፈጥኖም ወረደ በደስታም ተቀበለው ሁሉም አይተው ከአጣተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ ዘኪዮስ ግን ቆሞ ጌታ ሆይ ካለኝ ኩሌታውን ለድሆች እሰጣለሁ ማንንም ባሰጥ ከስሼ እንደሆነ አራት ጥፍ እመልሳለሁ አለ ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለው ኢየሱስ ያድናል አሜን ይህን ሰው ኢየሱስ በድንገት ነው የጎበኘው ታሪኩ እንደሚያስረዳን ዘኪዮስ ኢየሱስ ቤቱ እንዲገባ ፈልጎ አይደለም ዛፍ ላይ ወጣው ነገር ግን ኢየሱስ በዛ እንዲያልፍ ሰምቷልና ቁመቱ አጭርም ስለነበረ ሰውን ብዛት ስለነበረው እንደምንም ብዬ በአንድ ሾላ ላይ በወጣ ምናልባት አየው ዘንድ እችል ይሆናል ብሎ ነው ዛፍ ላይ የወጣው ታሪኩ ከዚህ የራቀ አይደለም ነገር ግን ለካ ለሱ የጉብኝቱ ቀን ነበር አሜን ኢየሱስ ክርስቶስ ጌታ ነው አሜን አንዳንድ ጊዜ ምናልባት ለሰዎች ያመቻቸን ምናልባት ስለ ሰዎች እየተናገርን ምናልባት ስለ ሌላ ነገር እየተናገርን ነው ኢየሱስ የሚያገኘን ይህንን ሰው ኢየሱስ በጣም በሚገርም ሁኔታ ቃሉ እንደሚል ስለ ሕዝቡ ብዛት አቃተው እያለ ለዛ ሰው ግን ቀኑ ነበርና ኢየሱስ አሻቅቦ አየው ይላል አሻቅቦ ማለት እኔ አማርኛው ትንሽ ራቅ ያለን ነገር ይመስላል እንደዚህ ብሎ ነው መሰለኝ ራቅ ያለ አሻቅቦ አየና
ዘኪዎስ ሆይ በቤት ውስጥ ዘንድ ይገባኛል ፈጥነ ውረድ አለ ኢየሱስ ያድናል አሜን ሃሌሉያ አሜን እንዲህ ልበላችሁ ኢየሱስ ይያችሁ አሜን ራሱ ኢየሱስ አሜን ራሱ አሜን ባላችሁበት ቦታ ዘኪዎስን ባለበት ቦታ ነው ያየው አሜን ይወላችሁ ወጥቶ ጻት ሾላው ላይ ያለ ጻት ነው አሻግበው ያየውና ዘኪዎስ ሆይ ፈጥነ ውረድ አለው አሜን ኢየሱስ ያድናል ሃሌሉያ ምን ውስጥ ነው ያለው የት ነው ያለሽው የት ነው ያለው ኢየሱስ ባለህበት ስፍራ ባለህበት ሁኔታ ባለህበት ቦታ በኢየሱስ ስም ይመልከት አሜን ይመልከት አሜን እንዴት አንጀት የሚያርስ ቃል መሰላችሁ አየው አሻቅቦ ይላል አሜን በቃኮ በቃ ከተመ ኢየሱስ ካየ እሱ ከጎበኘሽ ቀጣ አጀንዳ የለም በነገራችን ላይ ኢየሱስ ሲጎበኝና ሲያይ ሁሉ ነው አንዴም ይመለሰው አሜን ይገርማችኋል ዝም ብሎ ክፍት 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 ነው አሜን አይገርም እና ይሄ ሰው ድብልቅልቅ አለበት ያልጠበቀው ነገር ያላሰበው ነገር እንዴት ሊሆን ይችላል ማን ነው የነገረው ለኢየሱስ ኢየሱስ ዛ መውጣቱንስ ማን ነው የጠቆመው ማንም ራሱ አየ ለምን ቀኑ ነበር ጊዜው ነበር ሰዓቱ ነበር ይኸውላችሁ በጌታ ጊዜ ጽዋው ሲሞላ ማንም ከጌታ ፊት አይሰውርህም ማንም ከጌታ ፊት አይሰውርሽም ኢየሱስ ያድናል አሜን የሰዎች ግርግር አልሸፈነው አሜን የሰዎች ጩኸት አልሸፈነው አሜን የሕዝቡ ብዛት አልከለከለው አሜን ቀኑ ስለነበር አሜን ሰዓቱ ስለነበር በኢየሱስ ስም ሰዓታችሁ ይሁን አሜን ጩሁና አሜን በሉ አሜን ዛሬ ቀንሽ ይሁን አሜን ዛሬ ቀንህ ይሁን አኑ ነበር ለዘኪዮስ ሰዓቱ ነበር ለዘኪዮስ በቃ የታዘዘው አንድ ትዛዝ ነው ፈጥነ ውረድ አሜን ትዛዙ አንድ ነው ፈጥነ ውረድ አሜን ለምን እንደው ለማን ነው ኃጢያተኛ ነው ማንንም አይመለከትም አሜን ኢየሱስ ነው አሜን አይ አንጀት ያያረስ ተሳሰኝ ቀጥል ሚል እየተቃጠለ አሜን የሚያረው እርያረረ አሜን እየከሳሹ የከሰሰክ አሜን ይው ከሳሹ የተንጫጫ ኢየሱስ ወደ ዘኪዮስ ቤት አሜን በኢየሱስም ወደ ቤታችሁ ይግባ አሜን ምንድነው ያላችሁኝ ኢየሱስ ወደ ቤታችሁ ይግባ ነው ያልኳችሁ አሜን ሰምታችሁኛል ያልኩት ዘኪዮስ ቤት የገባው ኢየሱስ አሜን ፈጥነ ውረድ ያለው ኢየሱስ አሜን አሻቅቦ የተመለከተው ኢየሱስ አሜን ወደ ቤታችሁ ይግባ አሜን ወደ ህይወታችሁ ይግባ አሜን ወደ ኑሯችሁ ይግባ አሜን ወደ ነገራችሁ ይግባ አሜን ለዚህ ኢየሱስ ጭብጨባ እልልታ ጩኸት ሃሌሉያ ገረመኝ ደግሞ ምን አለው መሰላችሁ እንደው አጀንዳ ሰጣችሁ ፈጥነው ወረደ በደስታም ተቀበለው ሁሉም አይተው ከአጣተኛ ሰው ጋር ሊውል ገባ ብሎ አንጎራጎሩ እሱ ደንግጦ እንደው አልጠየቀውም እኮ ሳይጠይቀው ዘኪዮስ ምን አለ መሰላችሁ ጌታ ሆይ ካለኝ እኩሌታውን ለድሆች እሰጣለሁ ማንንም ከዚህ ከሆነ አይገርምም ድንግጥግጥ ወጣ ይደንግጥም አይደንግጥም ግን በቃ ለሱ ቀኑ ነው አሜን በእውነት እኔ ከዛ በኋላ ህይወት ቢያበቃስ በቃ ነገር ቢያበቃስ ኢየሱስን እንደዛ አግኝቶት ማንንም ከዚህ ከሆነ አራት ጥፍ
እመለሳለሁ ኢየሱስ ነገሮች ስለሚገቡት አይታችኋል ቆይ ግደለም አራት ብቻ አይደለም ምናምንም አይደለም እሱ ከሳል እንደ ነማን ነበር ማለት ያቃል እሱ ጉዳዩ ከልብ ጋር አይደል ያውቃል ገና እኮ ነው ዘኪዮስ ገና ሲዘጋጁሉ ሾላ ላይ ለመውጣት ሲያስቡሉ እሱ ሌላ ብሎ ሌላ ቦታው ነው ያቃል ነገሩ ለዘኪዮስ ነው ነገሩ ይታወቀ ያለ የሆነ ነገር ሲመጣ ዙሪያህን ከበብ ከበብ ያደርገ ይለ ዘኪዮስ አላስቻለውም በቃ ዝም ብሎ ወጥቶ ዛፉ ላይ ቆጭ ለካ ኢየሱስ ይሄ ነው ሰው ሁሉ የከበበው ሊስል ለካ ሰርጉ የሱ ነው አሜን ለካ ቀኑ የሱ ነው ፈውነት የፈውስ ቀናችሁ ዛሬ ይሁን ጌታ የሚጎበኛችሁ ቀን አሜን ካጎበጣችሁ ነገር የምትላቀቁበት አሜን ነቀፌታ ከሆነ ነገር የምትላቀቁበት አሜን አይምሯችሁ ከሚወቀስበት ነገር አሜን ህይወታችሁ ከሚከሰስበት አሜን ትዳራችሁ ስራችሁ ከሚጎሳቆልበት ነገር አሜን የምትላቀቁበት ንጻ የምትወጡበት ቀን አሜን በእውነት ይህ ምሽት ይሆንላችሁ እናንተ ጉዳይ ይዛችሁ ወደዚህ ወደ እግዚአብሔር መሰዊያ የመጣችሁ አጀንዳ ይዛችሁ የመጣችሁ ርዕስ ይዛችሁ የመጣችሁ ታማችሁ የመጣችሁ አዝናችሁ የመጣችሁ አልቀሳችሁ የመጣችሁ ተገፍታችሁ የመጣችሁ መሯችሁ የመጣችሁ በቃኝ ብላችሁ የመጣችሁ ዛሬ ኢየሱስ አይለፋችሁ እናንተ የጌታን ድምጽ ፈልጋችሁ የመጣችሁ አሜን በቃኝ ብላችሁ የመጣችሁ አሜን ዛሬ የጌታን ድምጽ ፈልጋለሁ እጁን ፈልጋለሁ ብላችሁ የመጣችሁ አሜን በዚህ በውጭ ያላችሁ በበረንዳ ላይ ያላችሁ አሜን ሕፃናት ያዛችሁ አዛውንቶች በዚህ ያላችሁ ታላላቆች ታናናሾች ወጣቶች በተለያየ የህይወት መስክ ውስጥ ያላችሁ እናንተ ነገራችሁ ለማንም ሳትነግሩ በጌታ ፊት ተብቃችሁ ያዛችሁ ግን የጌታን ድምጽ የምትፈልጉ ዛሬ በኔና በጉዳይ መካከል የኢየሱስን ድምጽ ፈልጋለሁ ያላችሁ የኔ ጉዳይ ለጌታ እንጂ ለማንም አይቻልም ብላችሁ አስባችሁ የመጣችሁ እናንተ ወንድሞቼ እናቶቼ እናቶች አባቶች የኢየሱስ ልጆች ጌታ ይሞተላችሁ ዛሬ በተለያየ ሁኔታ ውስጥ ያላችሁ ዘኪዮስን በቤት ውስጥ ዘንድ ይገባል ያለ ኢየሱስ አሜን ፈጥነ ውረድ ያለው ኢየሱስ አሜን ዛሬ ለዚህ ቤት መዳን ሆኖለታል ያለ ኢየሱስ ዛሬ ለዚህ ቤት መዳን ሆኖለታል ያለ ኢየሱስ አሜን የሚከሱት ይያየ የሚያንቆራቁሩ ይያለ ወደ ቤቱ የገባ ኢየሱስ ዘኪዮስን የጠራ ኢየሱስ ያገኘው ኢየሱስ በኢየሱስ ክርስቶስ ስም ያገኛችሁ አሜን ራሱ ኢየሱስ ያገኛችሁ አሜን ራሱ ኢየሱስ ያገኛችሁ ሾላ ቢኖር ከሾላ በላይ የትም ቦታ ይጄ ብቻ እሱ ይናገረኝ ብላችሁ የመጣችሁ አድራሻ የቀያየራችሁ ቦታ የቀያየራችሁ አድራሽ የቀያችሁ የምታለቅሱ እናንተ አልቃሾች በቀን በማታ የምትጮሁ የክርስቶስን እጅ የምትፈልጉ የኢየሱስን ነገር የኢየሱስን ጉዳይ የሱን ድምጽ የምትፈልጉ እናንተ ዛሬ ኢየሱስ ይገናኛችኋል አሜን ቃል መጥቷል አሜን እንዲህ ለናል እግዚአብሔር ቃል አሜን እጎበኛችኋለሁ አሜን እጎበኛችኋለሁ አሜን ህይወታችሁ ይጎበኛል አሜን ቤታችሁ ይጎበኛል አሜን ኑሯችሁ ይጎበኛል አሜን ልጆቻችሁ ይጎበኛሉ አሜን የፈረሰ ትዳር ይጎበኛል
የተበላሸ ስራ ይጎበኛል። የተበላሸ ጉዳይ እንደገና ይታደሳል። ተስፋ ትቁረጥ። ኢየሱስ ጎብኝቷል። ነገር ተቀይሯል። ነገርሽ ተቀይሯል። ሃሌሉያ። ያቺ ሴት ታሪኳ ተቀየረ። እስራኤላውያን ታሪካቸው ተቀየረ። ዘኪዮስ ነገሩ ተቀየረ። ታሪኩ ተቀየረ። ከጉብኝት በኋላ ነገር ይቀየራል። ታሪክ ይቀየራል። ሁኔታ ይቀየራል። ስራ ይቀየራል። ንግግር ይቀየራል። አመለካከት ይቀየራል። ጸሎት ይቀየራል። ልሳን ይቀየራል። ኢየሱስ ያድናል። አሜን። ያድናል ኢየሱስ። አለ ኢየሱስ በዚህ። ሕያው የሆነ ጌታ ዛሬ ለዚህ ቤት መዳን ሆኖለታል ያለ ኢየሱስ። በቤታችሁ ሐዘን አይሆንም። አሜን። በቤትሽ መርዶ አይሆንም። አሜን። መርዶ ነጋሪው ተገልሏል። አሜን። ኢየሱስ ያድናል። አሜን። መርዶ ይዞ የወጣው ሐዘን ይዞ የወጣው ለቅሶ ይዞ የወጣው አዋጅ ይዞ የወጣው ተገልሏል። አሜን። ኢየሱስ ወደ ቤትሽ ገብቷል። አሜን። መርዶ ይዞ የወጣው ሐዘን ይዞ የወጣው መከራ ለሸክም የወጣው ተገልሏል። አሜን። ኢየሱስ ወደ ህይወት ገብቷል። አሜን። ይሁን ዛሬ ከዚህ ስትወጡ ደስታ ወደ ህይወት ይገባል። ሰላም ወደ ቤትሽ ይገባል። ጤና ወደ ቤትሽ ይገባል። ሰላም ወደ ቤትሽ ይገባል። ኢየሱስ ቀድሞ ከዚህ ይወጣል። አሜን። ነገር ተሰርቶ አክትሞለታል። አጨብጭብና አሜን በለኝ። ሃሌሉያ። እኔ ነገሮቻቸው ከተሰራላችሁ ሰዎች አንዱ ነኝ። እኔ ራሴ ጌታ በድንገት ጎብኝቶኛል። አስደንቆኛል። አሜን። በእውነት አንዱ ምስክሬ በህይወት መኖሬ ነው። አንዱ በህይወት ኖሬ ሕያው ቃሉን መናገሬ ነው። መዝሙረኛ ዳዊት እንዲህ ብሎ ይለ እግዚአብሔርን ለመንኩት አንዲት ነገር እሻለሁ አላል። በህይወቴ ዘመን ሙሉ በእግዚአብሔር ቤት እኖር ዘንድ። በእግዚአብሔር ቤት መኖር የቀን ጉዳይ እንጂ የሰዓታት ጉዳይ እንጂ ይወላችሁ ግዴላችሁ ሳትጎበኝ ህይወት አያልፍም። አሜን። መሞት ማንንም እንደሞት ትሞታለህ። ማንንም እንደሞት ትሞቻለሽ። ግን ሳትጎበኛ ትሞችም። አሜን። ይኸውላችሁ በፍጹም ማንንም ሰው አልሞትም አልጠፋም ብሎ የሚያስብ ሰው የለም። እናንተም አታስቡ። ስጋ ለባሽ እንደሆናችሁ ተስፋ አደርጋለሁ። እንደኔ ማለት ነው። ግን እንዲህ ነው ማለት ነው። የእግዚአብሔርን ጉብኝት ሳታዩ ቤታችሁ ምስጋና ሳይደረግ አሜን። ሻማ ሳታበራ አሜን። ከበሮ ሳትደልቅ አሜን። ኢየሱስ ክርስቶስ ጌታ ነው። በእውነት በሐዘን ላይ ሐዘን፣ በለቅሶ ላይ ለቅሶ እየተወቀርን እየተወቀስን እንዳንጎራጎርን ወደ መቃብር አንወርድም። አለ ጌታ። አሜን። በእውነት አለ ጌታ። አሜን። እንባን የሚያብስ አሜን። ያቺን ሴት ቀን ያረጋት አሜን። ዘኪዮስን ናውረድ ያለው አሜን። እስራኤላውያንን ጎበኘዋችሁ ያለ አሜን። እሱ በዚህ አለ አሜን። ቁመን እንጸልይ። አሜን። ወደ ጸሎት ሳንገባ በፊት ይቀንበር ሰባሪ ሆነውን ጌታ፣ እስራት የሚፈታውን ጌታ፣ ጎባጣን የሚያቀናውን ጌታ፣ የሚጎበኘውን ጌታ፣
እቀበለዋለሁ ከዚህ በኋላ ተስፋዬ እሱ ነው የምትሉ ከዚህ ቀደም ጌታን ያልተቀበላችሁ አዳዲስ ሰዎች ወደፊት ነው ወይም ባላችሁበት ስፍራ እጃችሁን አሳዩኝ ለእናንተ መጸለይ ፈልጋለሁ እግዚአብሔር ዛሬ ሊጎበኛችሁ ንስኪ ወደዚህ ልጸልይላችሁ ለእናንተ መጸለይ ፈልጋለሁ አዳዲስ ሰዎች ጌታን የምትቀበሉ ዛሬ ቀንበራችሁ ይሰበራል ሄውላችሁ ተለውጣችሁ ነው ከዚህ ጉባኤ የምትወጡት ኑ ወደ ፍለፊት እግዚአብሔር ይባርካችሁ ዛሬ የጉብኝት ቀናችሁ ነው በቃ ዛሬ ቀናችሁ ነው ለእናንተ ወደፊት ነው አዳዲስ ሰዎች ከጎናችሁ ያለ ሰዎች ላኩልኝ ወደዚህ ለነሱ መጸለይ ፈልጋለሁ እግዚአብሔር ሕይወታቸውን ሊቀይር ኑሯቸውን ሊቀይር ዘመናቸውን ሊቀይር ወደዚህ ልኳቸዋል ዛሬ ለነሱ የጉብኝት ቀን ነው ኑ ወደዚህ ለእናንተ ዛሬ የጉብኝት ቀን ነው ነገር ተቀይሯል ነገሮች ተቀይረዋል እንደ ከዚህ ቀደም አትኖሩም አትሆኑም ኑ አሁንም አላችሁ ጉባኤ ውስጥ አትፍሩ ወደፊት ነው ክደላችሁም ኑ ወደፊት አትፍሩ አዳዲስ ሰዎች ጸልይላችኋለሁ ወደፊት ለፊት ነው እየተጸለየላችሁ ከላያችሁ ላይ የሚሰበር ነገር አለ የሚመታ ነገር አለ ሃሌሉያ ጠላት በላያችሁ ላይ ያስቀመጠው ቀንበር ይሰበራል ስራት ከላያችሁ ላይ ይፈታል ኑ ወደፊት እግዚአብሔር ይባርካችሁ ኑ እንጸልይላችኋለሁ ወደፊት ነው አዳዲስ ሰዎች ጌታን ያልተቀበላችሁ ጌታን ያልተቀበላችሁ አዳዲስ ሰዎች ከውጭ ካሉ ማምጧቸው ጠላት ሰይጣን ሰዎችን አስሯል ይዟል ተብትቧቸዋል በዘር መንፈስ በውቃቢ በቃልቻ መንፈስ ኢየሱስ ቀና ያረጋቸዋል ሃሌሉያ ቀና ያረጋቸዋል ሉጋሽ ወደዚህ አዳዲስ ሰዎች ለመጀመሪያ ጊዜ የመጣችሁ ለመጀመሪያ ጊዜ የመጣችሁ እግዚአብሔር ያክብራችሁ እግዚአብሔር ይባርካችሁ ወገኖቼ ኢየሱስ ነገራችሁ እንደገና ይጀምራል እንደገና አሜን በለኝ እንደገና ጉዳይ እንደገና ይጀምራል እርሱት ያለፈውን ነገር ዛሬ ከዚህ ስትወጡ ነገራችሁ እንደገና ይሰራል እንደ አዲስ ይሰራል ሌሎች ካሉ ጠብቃሉ ጥቂት ደቂቃ ግዴላችሁ ኢየሱስ ክርስቶስ ሕይወት ነው መንገድ ነው ዘላለማዊ ነው ከዘላለም እሳት ጨለማ ገሃነም ወደ እግዚአብሔር መንግስት የሚያፈልሰው ኢየሱስ ክርስቶስን መቀበል ነው በልጁ በኢየሱስ ማመን ነው ወደዚህ ነው አስቀምጧቸው የሚያማቸው ካሉ ከውጭ ካሉ አስገቧቸው ዛሬ ለእናንተ ለቤታችሁ መዳን ሆኗል ለቤታችሁ መዳን ሆኗል ታሪክ ተቀይሯል ታሪክ ተቀይሯል ኢየሱስ ክርስቶስ ታሪካችሁን ይቀይራል ነገራችሁን ይቀይራል ነገሮች ዛሬ እንዳሉ ነገ አይቀጥሉ እህቴ እግዚአብሔር ይባርክሽ ክብር ለእግዚአብሔር ይሁን ሌሎች ካሉ አምጧቸው ጸልያለሁ ሃሌሉያ ዛሬ ተጎበኘ ሰው ያመነ ሰው አለ በዚህ ትንቢታዊ አዋጅ እግዚአብሔር ወደ ቤታችን መጥቷል ወደ ነገራችን መጥቷል ነገራችሁ ተፈቷል ጌታ ስሙ ይባረክ ቀንበር ተሰብሯል ደስ ያላችሁ ሰዎች ለእግዚአብሔር ምስጋናና ክብር አምጡ ሃሌሉያ ሃሌሉያ እዚህ ደግሞ ሕይወታቸውን ለጌታ ሊሰጡ ስለመጡ ስለነዚህ ወገኖች እግዚአብሔር እናመሰግናለን ባንድ ሰው ከሞት ወደ ሕይወት መሻገር በሰማይ በእግዚአብሔር አብ ፊት ታላቅ ደስታ ይሆናል በእነሱ ደስ ካላችሁ እግዚአብሔርን አብረን እናመስግንላቸው ሁላችንም እጆቻችን ዘርግተን እንጸልያለን እዚህ ፊት ያላችሁ እኔ የምለውን አብራችሁ ትላላችሁ ዛሬ ኢየሱስ ክርስቶስ ወደ እናንተ መጥቷል ልክ እንደ ዘኪዮስ ጌታ ስሙ ይባረክ ከዛሬ ጀምሮ እናንተ የእግዚአብሔር ልጆች ናችሁ የስቃይ የመከራ የሞት ዘመን አበቃ ምክንያቱም እግዚአብሔር ጎበኛችሁ ጌታ ስሙ ይባረክ እስኪ ተጎብኝቻለሁ በሉና ጮሁ ጉባኤ ዛሬ የጉብኝቴ ቀን ነው ሃሌሉያ አብረን እንጸልያለን አብራችሁኝ ትላላችሁ እግዚአብሔር አምላክ ሆይ ዛሬ ወደ አንተ መጥቻለሁ
ልትጎበኘኝ ስለመጣህ አመሰግናለሁ ጌታ ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ በቀራንዮ መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአቴ አንጻኝ ዛሬ ዓለምን ሰይጣንን ስራውን ክጃለሁ ኢየሱስ ክርስቶስን የሕይወቴ ጌታና ዳኛ አድርጌ አሁን ተቀበያለሁ እግዚአብሔር አምላክ ሆይ ስለተቀበልከኝ አመሰግናለሁ ይቅር ስላልከኝ አመሰግናለሁ ስለጎበኘኸኝ አመሰግናለሁ ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን እንኳን ደስ አላችሁ ወደ እግዚአብሔር በመምጣታችሁ